ሰላም ሰላም ውድ የሳይቱ ቤተሰቦች እንዴት ናችሁ? በያላችሁበት ጥሩ ጊዜ እያሳለፋችሁ እንደሆነ ተስፋ አድርጋለሁ። ዛሬም በተለያዩ መረጃዎች ወደ እናንተ ብቅ ብያለሁኝ። የንብ ባንክ የሐራጅ ጨረታ አውጥቷል። ከ300 ሺህ ብር ጀምሮ የተለያዩ የመኖሪያ ቤቶች እንዲሁም አፓርትመንት፣ ቪላ፣ ሌሎችንም ጨምሮ መነሻውን 300 ሺህ ብር እንዲሁም ደግሞ የተለያዩ መጠን ያላቸው ገንዘቦችን በማስቀደም ጨረታውን አውጥቷል። ስለ ጨረታው በደንብ በዝርዝር ነግራችኋለሁ። አዲስ አበባም አለ፣ ከአዲስ አበባ ውጭ አዲስ አበባ ዙሪያ የተለያዩ አካባቢዎች ላይ ያሉ ሙሉ መረጃውን የምነግራችሁ ይሆናል። እንዲሁም ደግሞ የዲያስፖራ ኤጀንሲ ትክክለኛውን የገንዘብ ማስገቢያ ቅጽ በተለይ ለተጎዱ ወገኖች የምትልኩ ሰዎች እሱንም መረጃ ነግራችኋለሁ። እንዲሁም ደግሞ የሊባኖስ ቆንጽላ ጽፈት ቤት የኢትዮጵያ ቆንጽላ ጽፈት ቤት በሊባኖስ ማለት ነው፣ እሱም የገለጸውን መረጃ ነግራችኋለሁ። ያወጣውን መረጃ ከጉዞ ጋር በተገናኘ ትኬት ለቆረጣችሁ ሰዎች፣ ለተዘጋጃችሁ ሰዎች እሱንም መረጃ መነግራችሁ ይሆናል። አብራችሁኝ ነው። አዲስ ለሆናችሁ ሳይትዩብ እንባላለን። በኢንተርናሽናል ቢዝነስ፣ በቪዛና በተለያዩ ዓለም አቀፍ መረጃዎች ወደ እናንተ የምናደርሳቸውን መረጃዎች ለማግኘት ሰብስክራይብ አድርጉ። ቤተሰብ የሆናችሁ እንደተለመደው ሼር፣ ላይክ፣ ኮሜንት በማድረግ አብራችሁኝ ነው እና ዝርዝር መረጃውን ልንገራችሁ። የንብ ኢንተርናሽናል ባንክ ያወጣው ጨረታ፣ ይህም ጨረታ አሁን ላይ ከዛሬ ጀምሮ ሂዳችሁ ሰነድ መውሰድ የምትችሉት ነው። እነዚህ ቤቶች የተለያዩ አይነት መጠን ያላቸው ቤቶች ናቸው። ከጥር 12 ጀምሮ ነው እንግዲህ እኛ ያገኘነው መረጃ ጨረታው የሚወጣው ወይም መከፈት የሚጀምረው እስከ ከጥር ጀምሮ እስከ የካቲት ድረስ የሚዘልቅ ነው። በጣም ብዙ ቤቶች ናቸው የወጡት፣ የመኖሪያ ቤቶች፣ የተለያዩ አፓርትመንቶች፣ የንግድ ለንግድ ተብለው ለንግድ አገልግሎት የሚውሉ ቤቶች ናቸው። እነዚህ ቤቶች የተለያየ ዋጋ ወጥቶላቸዋል። የመነሻ ዋጋ ጨረታ እንግዲህ መነሻ ዋጋ እንዳለ ሆኖ ሌሎች ሰዎች በሚያስገቡትም አንድ ላይ የሚወሰን ይሆናል። ነገር ግን ባንኩም ከዚህ እስከዚህ ብሎ በውስጥ የሚይዘው የራሱ የሆነ ግምት ይኖራል። በአጠቃላይ ግን እነዚህ ቤቶች የወጡት ሰዎች ከባንኩ ብር ተበድረው መክፈል ባለመቻላቸው፣ በተገቢው ጊዜ መክፈል ባለመቻላቸው ነው ጨረታው የወጣው ማለት ነው። ስለዚህ ጨረታውን ሰነድ በመውሰድ መጫረት ትችላላችሁ። ግን ለዚህ ጨረታ ሰነድ አያስፈልግም ተብሏል። ሲፒኦ፣ ቼክና ጥሬ ገንዘብ 1/4 የቤቱን አሰርታችሁ መሄድ ትችላላችሁ። ያን ያክል ሰነድ አያስፈልግም ነው የተባለው። ደውለን የንብ ባንክ የህግ ክፍልን አናግረን ነበረ። እንዴት ነው ይሄ ነገር ትክክለኛ ነው ወይ መረጃው የሚለውን በአጠቃላይ ምን ይመስላል የሚለውንም መረጃ ከነሱ ነው ያገኘ ነው። ስለዚህ የተለያዩ መረጃዎችን ከነሱ ለምትፈልጉ ስልክም ሰጣችኋለሁ። እንዲሁም ደግሞ የሲፒኦ አሰራር እንዴት ነው? መጀመሪያ ላይ አንድ ለምሳሌ እናንተ የምትገዙት ቤት 500 ሺህ ብር ከሆነ 500 ሺህ ብር ከሆነ መጫረት የምትፈልጉት ቤት ሁሉን ችሎ በ500 ሺህ ብር ከሆነ 500 ሺህ ብር የእሱን 1/4 ማስያዝ ይጠበቅባቸዋል። በሲፒኦ በቼክ ወይም ደግሞ በጥሬ ገንዘብ ማለት ነው። ይህ የሚያስፈልግበት ምክንያት ምንድን ነው? አሸንፋችሁ ቤቱን አንወስድም ብትሉ ይቀልጣል ማለት ነው። ይህ ብር ተመላሽ አይሆንም። ወይንም ደግሞ በጥሬ ገንዘብ በሲፒዮና በቼክ የምታስይዙት ገንዘብ እዛው ቀልጦ የሚቀር ይሆናል ማለት ነው። ሁለተኛ ከወጣችሁ አትገደዱም ብዙ ጊዜ። አንደኛ ግን ወጣችሁ ቤቱን አልወስድም ማለት አትችሉም። ለዛ ነው የምታስይዙት። ዝም ብላችሁ የማይሆን ገንዘብ ጠርታችሁ የባንኩን እድል እንዳታሳጡት በሚል ትክክለኛ ጨረታ ማድረግ እንድትችሉ ነው ይሄ ገንዘብ የወጣው ማለት ነው። እንግዲህ የህግ ክፍሉን ማናገር ትችላላችሁ። 011-515-7702 ላይ ደግሞ አለው 011-515-7702 ላይ ምንም አይነት የጨረታ ሰነድ አያስፈልግም ተብሏል። አዲስ አበባ አለ፣ እነዚህ ቤቶች አዲስ አበባ አካባቢ አሉ አሰላ፣ እንዲሁም ደግሞ ቡራዮ፣ ይርጋ ጨፌ፣ ቡሌ ሆራ እና ዱከም አካባቢ የወጡ ናቸው ማለት ነው። መገኛቸው እዛ አካባቢ ሆኖ ጨረታው እነዚህን ያካተተ ነው። አዲስ አበባ ላይ በጣም ብዙ ቤቶች አሉ፣ በተለያየ ቅርንጫፍ የንብ ባንክ ቅርንጫፍ የተያዙ ሰዎች መክፈል ባለመቻላቸው ከተለያየ ብራንች የተለያየ አካባቢ ላይ ሾላ አካባቢ፣ ጣና፣ ሌሎችም አካባቢ የብራንች ስሞች ላይ የወጡ ናቸው እና አዲስ አበባ ነው የተለያዩ አካባቢዎች ናቸው። እሱንም አይችልናል። እንዲሁም የቤቶችም ይዘት G+1 G+2 ያለ እንዲሁም አፓርትመንቶች፣ የተለያዩ ለንግድ አገልግሎት የሚውሉ እንዲሁም ደግሞ ለመኖሪያም የሚውሉ አይነት ቤቶች ናቸው። በአጠቃላይ ግን ጨረታ ላይ ያው ማድረግ የሚገባችሁ ጥንቃቄ ቤቱ ምን ያክል ያወጣል የሚለውን መስራት አለባቸው
ካለባችሁ ማለት ነው። አንደኛ ቤቱ ካለበት አቀማመጥ አንፃር የታከባቢ ነው ያለው ቤቱ ምን ያክል ዋጋ ሊያወጣ ይችላል የሚለውን እሱንም በደንብ ሂሳብ መስራት ይተበቀባችኋል። ቤቱን ደግሞ ብሸጠው መልሼ ምን ያክል ገንዘብ ያወጣልኛል ወይም ደግሞ ቤቱን መገዛበት ብር ወይም ገንዘብ በሰራበት ምን ያክል ገንዘብ ያወጣልኛል፣ ቤቱን ለመኖር ነው ወይስ የምገዛው ለገስቶ ለመሸጥ ነው የሚለውንም ጎን ለጎን በደንብ ቀድማችሁ ማሰብ ይተበቀባችኋል ማለት ነው። አንዴ ከገዛችሁ ገዛችሁ ስለሚሆን ማለት ነው። ነገር ግን በአጠቃላይ ኢትዮጵያ ውስጥ ካለው ሁኔታ አንጻር ስናይ የቤት ዋጋ አንድም ቀን ቀንሶ አያውቅም፣ አንድም ቀን ቀንሶ አይተናናቅም የመሬት የቤት ዋጋ። ስለዚህ ኢትዮጵያ ውስጥ ድሮ ከመሬት ጋር ብቻ የነበረው ነገር አሁን በአጠቃላይ ከብዙ ነገሮች አንጻር የሚቀንስ ነገር እየታየ አይደለም እና እንኳን ቤትና መሬት ቀርቶ ማለት ነው። ስለዚህ የምትገዟቸው ቤቶች እየጨመሩ ነው የሚሄዱት። ነገር ግን አሁን ላይ በውድ መግዛታችሁ በኋላ ስትሸጡ ተመሳሳይ ዋጋ እንዳይሆንባችሁ ትርፍ ሳታገኙ ለሽያጭ ከሆነ ለመኖርም ከሆነ ሌሎች ቅናሽ ቤቶችን በአማራጭ መግዛት እየተቻለ ብራችሁን አንድ ቦታ ላይ እንዳታውሉት ከሚል እሳቤ እንዲታይ ነው። የተለያዩ አለፍ አለፍ እያልኩኝ አንዳንድ አሁን ላይ ያየናቸውን ይህንን እንግዲህ መረጃ ቴሌግራም የሳይ ቲዩብ ቴሌግራም ላይም ሼር አድርገዋለሁ። እዛም ላይ ገብታችሁ ማግኘት የምትችሉ ይሆናል። አለፍ እያልን ብናይ ለምሳሌ አዲስ አበባ ላይ አሁን ከወጡ የጨረታ ቤቶች ለምሳሌ ብናይ የወይዘሮ የሺ ከበደ በቀለ በሚል ስም የነበረ ሾላ አካባቢ በስማቸው የተመዘገበ አዲስ አበባ ከተማ ቦሌ ክፍለ ከተማ ወረዳ 8 ውስጥ ሰሚት አካባቢ የሚገኝ 185.75 ሜትር ካሬ ይዞታ ያለው አፓርታማ ነው። ለሱ አሁን የወጣው መነሻ ዋጋ 4,500,000 ብር ነው። ለዚህ የወጣው ማለት ነው። እሱም የአራጅ ቀኑ የሚካሄድበት በ12/05/2014 ነው። ጥር 12 ማለት ነው። ሌሎች ቤቶችም አሉ። ሾላ አካባቢ እንዲሁ 112 ካሬ የሆኑ 3,500,000 አሁንም እዛው ሾላ ብራንች የሰጠው ማለት ነው። ሾላ ስላችሁ የብራንቹን ነው፣ ባንኩ የባንኩ ብራንች ማለት ነው። የኔ አለም ይሁን በላይ ስም የተመዘገባለ እሱም እንደዚሁ የወጣለት ገንዘብ አለ። እሱም ደብረ ማርቆስ ነው፣ 01 ቀበሌ አካባቢ ይላል። 197 ካሬ ነው። እሱም 3,000,000 ብር ነው። እንዲሁም የተለያዩ አካባቢዎች ላይ የወጡ አሉ። 2.5 300,000 ብር እንደየቤቱ ይለያያል፣ እንደየቦታው። ሀዋሳ ላይም አለ፣ ሳሪስ አቦ አለ። እና እነዚህም ቤቶች በአጠቃላይ ቦታውን የምታውቁት ከሆነ ሂዳችሁ አይታችሁ ወስናችሁ መግዛት የምትችሉ መሆኑን ነው። እንግዲህ መጫረት የምትችሉ መሆኑን ነው እኛ ያገኘ ነው መረጃ የሚያሳየው። ቅድም በነገርኳችሁ በ011 515 7702 ላይ ደውላችሁ አስፈላጊው መረጃ ማግኘት ትችላላችሁ። ይህን ባንክ የህግ ክፍል ነው የሰጠዋችሁ ስልክ። ሌላው ደግሞ የዛሬ መረጃዬ ህገወጥ የገንዘብ መከላከያ ድረገጾች በመከፈታቸው ዲያስፖራው ጥንቃቄ እንዲያደርግ ተጠይቋል። ይህም የኢትዮጵያ ዲያስፖራ ኤጀንሲ የሚባላል ኢትዮጵያ ውስጥ ከዲያስፖራ ጋር የተገናኙ ችግሮችን፣ ጥቅማጥቅሞችን፣ ሌሎች ነገሮችንም የሚያስከብር ነው። ህገወጥ የገንዘብ መከላከያ ድረገጾች በመከፈታቸው ዲያስፖራው ጥንቃቄ ሊያደርግ እንደሚገባ ነው የገለጹት። ይህ እንግዲህ የንግድ ባንክን መረጃ ነው እነሱ ሼር ያደረጉት። ንግድ ባንክ በመግለጹ የዲያስፖራ ኤጀንሲ ደግሞ ይሄ ነገር ዲያስፖራን ይጎዳል በሚል ሼር ሲያደርገው ነው እኛ ያገኘ ነው ማለት ነው። ባንኩ በይፋዊ የፌስቡክ ገጹ ላይ ባወጣው መረጃ በውጭ ሀገር የሚኖሩ ኢትዮጵያውያንና ትውልድ ኢትዮጵያን ለተፈናቀሉት እንዲሁም ደግሞ ጉዳት ለደረሰባቸው ወገኖቻችን ድጋፉን የሚያቀርብበትንም እንዲሁ ሊንክ አስቀምጧል። ይህን ሊንክ ኢትዮጵያን ዲያስፖራ ኤጀንሲ ላይ ገብታችሁ ማግኘት ትችላላችሁ። እንዲሁም ደግሞ የኢትዮጵያ ንግድ ባንክ ይፋዊ ገጹ ላይም ገብታችሁ ማግኘት ትችላላችሁ። አለበለዚያ ግን ሌሎቹ የማጭበርበሪያ ገጾች ናቸው ተብሏል። በጣም እያጭበረበሩ ያሉ ሰዎች ስላሉ ከዚህ ጋር በተገናኘ ጥንቃቄ እንድታደርጉ እንዲሁም ሊንኩን ባንኩ ዲያስፖራው ለተፈናቀሉ ወገኖች የሚያደርገውን ድጋፍ ከ$5 ጀምሮ ከላይ በነገርኳችሁ ሊንክ መሰረት ወይም ደግሞ ከፈለጋችሁ እኔ ልሰጣችሁ እችላለሁ። እዛ ላይ ገብታችሁ መላክ እንደምትችሉ ገንዘብ ወደ ሀገር ውስጥ መላክ የሚፈልጉም የባንኩ የስዊፍት ኮድ ሲቢኢ ቲኢቲ ኤኤ በማድረግ ማግኘት ትችላላችሁ። እሱንም የምትፈልጉ ሰዎች እኔ ልሰጣችሁ እችላለሁ ማለት ነው። ቴሌግራም ላይም ሼር ልናደርጋችሁ ስለምንችል በዛ መልኩ ማግኘት የምትችሉ መሆኑን በድጋሚ እንገልጻለን። ሌላው የዛሬ መረጃችን ደግሞ የሊባኖስ የኢትዮጵያ ኤምባሲ በሊባኖስ ቤይሩት ሊባኖስ ያወጣው መረጃ ነው። ይህም እንግዲህ ቤይሩት ሊባኖስ ከዚህ በፊት ተመዝግባችሁ ወደ ሀገራችሁ ለመመለስ የሕክምና ማስረጃ ለቆንጽላ ጽህፈት ቤታችሁ አቅርባችሁ የነበረ እንደ ኤሮፓውያን አቆጣጠር ከዲሴምበር 27 እስከ ዲሴምበር 30 ቀን 2021 ሐምራ
በሚገኘው የኢትዮጵያ አየር መንገድ ቢሮ ትኬት እንድትቆርጡ ስም ዝርዝራችሁ ወጥቶ የነበረው ማለት ነው። እናንተም ለጃንዋሪ 3 ቀን 2022 የተቀየረ በመሆኑ በለቱ በመሄድ ለጃንዋሪ 13 ቀን 2022 ትኬቱን እንድትቆርጡ እናሳስባለን ይላል። የሚቆረጡት ትኬት ለጃንዋሪ 13 ነው። እንዲሁም ደግሞ የተለያዩ ስም ዝርዝራችሁ ወጥቶ የነበረ ለጃንዋሪ 3 ቀን 2022 የነበረው ነው እንግዲህ አሁን ወደ 13 እየተቀየረው። ስለዚህ ጥንቃቄ በማድረግ ሂዳችሁ ትኬት እንድትቆርጡ። ትኬት ስትቆርጡ ከዚህ በፊት የጠየቃችሁኝም ከዚህም በፊት እኔም መመለስ የሚታወቅ ነው፣ ከዱባይ ወደዚህ ለመምጣት የኤሚሬትስን ላታገኙ ስላላችሁ ከተለያየ አካባቢ ወደ ኢትዮጵያ ከሊባኖስ ምስትመጡ ኢትዮጵያ አየር መንገድ እንድትጠቀሙ ነው። ኤሚሬት የአገልግሎት እየሰጠ ስላልሆነ እንዳትደናገጡ ነው፣ የለም ፍላይት ብላችሁ። በቀጣይ እንግዲህ የተለያዩ መረጃዎችን ወደ እናንተ እየመጣን ብቅ እያለን በየሰዓቱ እናደርሳለን።